ራስልን የተከበራቸው የብሬ አድማጮች የለቱን የብሬዲዮ ዲዮ ዜናዎች እናሰማቸዋለን ዜናው የምናሰማችሁን የሀብተ ታምሩ ገናን የዛሬ መያዝ 15 ቀን 2015 ዓ ዜናዎችን ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለዳግማ ትንሣ ያደረሳችሁ እያል መልካምኞታችን እንገልጻለን ከዕለቱ ዜናዎች በፊት አረስተ ዜናውን እናስቀድማለን ንግታቸው ረዳ ሽልማትና የአማራ ክልል ጦርነትና የአራት ኪሎ ሰላም ማነት ተኮር የመንገደኞች ክልክላ የአሜሪካ አውሮፕላን በሱዳን ቤት ፈረሳና ጉራጌ የሳት አደጋው ስጋት በአዲስ አበባ በተቀነባበረ መንገድ እስረኞች ማስፈታት የአልበሽር ጉዳይ የካንሰር ስጋት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን ነሆ የትግራይ ክልል ጊዜ አስተዳደር መሪ ጌታቸው ረዳ አዲስ አበባ ላይ ዛተ የትግራይ ህዝብ የሰላም ተስፋውን ወደኋላ የሚመልስ ነገር አይታገስም ብሏል በኢትዮጵያ አዲስ አበባ ወዳጅነት ፓርክ ዛሬ የሰሜን ጦርነት በስምምነት እንዲቆም ከፍተኛ ሚና የነበራቸው አካላት የተሸለሙበት ስነ የተካሄደ ሲሆን ዛሬ መያዝ 15 ቀን 2015 ዓ በተካሄደው በዚህ ስነ ስርዓት ላይ ተገኝቶ ንግግር ያደረገው የትግራይ ጊዜ አስተዳደር መሪ ጌታቸው ረዳ ሰላም ይዤ ነው ከትግራይ መጣሁት ያለ ቢሆንም የትግራይ ህዝብ የሰላም ተስፋውን ወደኋላ የሚመ የሚመልስ ነገር አይታገስም በማለት የእሱ ቤተሰቦችን ጨምሮ ተፈናቃዮች ወደ ቦታው ሊመለሱ እንደሚገባ ገልጿል የትግራይ ጦርነት ግሾታል ያለው ጌታቸው ረዳ ልዩነታችንን በሰለጠነ መንገድ መፍታት ሲገባን ጠመንጃ የመነቅነቅ አባዜ በመቶ ሺዎች አሳጥቶናል የትግራይ ህዝብ አሁን እየታየ ያለውን የሰላም ተስፋ ወደ ኋላ የሚመልስ ነገር የሚታገዝ አይደለም በማለት ከትግራይ ዥ የመጣሁትም የሰላምና ፍቅር መልእክት ነው ባለበት ንግግሩ ላይ ጠቅሷል የሰላም ሂደቱ የተሳካ እንዲሆን ጠቅላይ ሚኒስትሩን ያመሰገነው ጌታቸው ረ የወሰዷቸውን ድፍረት የተሞላባቸው እርምጃዎች ደንቅ ባልፍ ንፉጉነት ነው ያለ ሲሆን የትግራይ ጊዜ አስተዳደር ከፌዴራል መንግስት ጋር ተቀራርበ መስራት መቻል ና የመተማመን መንፈስ ቀስ በቀስ እያደገ ስለ መምጣቱም የትግራይ ክልል ከአማራና አፋር ክልሎች ጋር ግንኙነት በማደስ ላይ መሆኑን የሚያቃቅሩ ጉዳዮችም በንግግር ብቻ ሊፈቱ እንደሚገባ ገልጾ ፖለቲከኞች የሰላም ቋንቋ ማውራት አለብን ያለው ጌታቸው ረዳ የሰላም ሂደቱ እንዲጸና እንሰራለን ብሏል በጌታቸው ረዳ የሚመራውና በህዋት ሙሉ ቁጥጥር ስር የተቋቋመው የትግራይ ጊዜያዊ አስተዳደር ዋና ዋና የጦርነት አዛዦች ከተባሉት መካከል አምስቱን በካቢኔ አባልነት ሁለቱን በምክትል ፕሬዚዳንትነት ጭምር ያካተተ ሲሆን ዛሬም ሙሉ ለሙሉ በህወሀት ቁጥጥር ስር ያለው የትግራይ ጸጥታ ሁኔታ ከማስከበር አልፎ ህወሀት የሚያደርጋቸው ወታደራዊ እንቅስቃሴዎች ተጠናክረው የቀጠሉበት አልፎ አልፎም በወልቃይት ግንባር ትንኮሳ የከፈተበትና መከላከያ ሰራዊቱ የአማራ ልዩ ኃይልና ፋኖን ከራያ ካስወጣ በኋላ ለአካባቢው በህገ ወጥ መንገድ ሹመት እስከ መስጠት የደረሰበት የጌታቸው ረዳ እርምጃ የህዋትን የጦርነት ዝግጅት እንደሚያሳይ ተደጋግሞ ሲጠቀስ የቆየ ሲሆን የህዋትን ወታደራዊ ዝግጅትና ትጥቃ ለመፍታትን በተመለከተ በንግግሩ የጠቀሰው ነገር የለም ይበእንዲህ እንዳለ ከነገ በስቲያ ማክሰኞ ታንዛኒያ ላይ ከኦነግ ሽኔጋ ያሉት ጠቅላይ ሚኒስትሩ የመንግስታ ቸው ሁለተኛ አጀንዳ የሆነው የሁሉም ክልል ፕሬዚዳንቶች ወደ ትግራይ በመሄድ የሰላም ሂደቱ ተግባራዊነትን የሚያስቀጥል ያሉት እርምጃ እንደሚከናወንም ገልጸዋል መሸላለሙም ድርድሩም ውይይቱም በሁለቱ ወገኖች በኦሮሞ ብልጽግና ፓርቲ የበላይነት በሚመራው ገዢው ብልጽግና ፓርቲና ህወት መካከል የተደረገ ሲሆን ዛሬ በሽልማት ስነ ስርአቱ ላይ የአፍሪካ ህብረት ልዩ መልእክተኛው የቀድሞ የናይጄሪያ ፕሬዚዳንት በድርድሩ ሌላው ተሳታፊ የቀድሞ የኬንያ ፕሬዚዳንትና የደቡብ አፍሪካ ምክትል ፕሬዚዳንቷ ጭምር የተካተቱ ሲሆን ሰላም በማምጣት እነ አቶ ጌታቸው ረዳ ጭምር ተሸልመዋል የጠቅላይ ሚኒስትሩ አገዛዝ በአማራ ላይ ጦርነት ከፍቶ ጦርነት ይብቃ ሰላም ይሁን በሚል እንዲህ አይነት ንግግርና ዝግጅት ማካሄዱ ላይ ጥያቄ የተነሳበት ይገኛል ትግራይ ህዝብ አሁን የታየ ያለውን የሰላም ተስፋ ወደ ኋላ ሊመልስ የሚችል ምንም አይነት ነገር የሚታገስ ህዝብ አለ በእያንዳንዷ ደቂቃ በእያንዳንዷ ሰከን ሰላሙን እንዲሰፋ አሁንም በአንዳንድ አካባቢዎች የሚታዩ ችግሮች ሙሉ በሙሉ ተቀርፈው ወደ ተሟላ ኑሮው እንዲመለስ እንጂ በአንድ ወይም በላ መልኩ ጥይት እንዲተኮስ አሁን ለአንዴና ለመጨረሻ ይዘጋ ብለን የወሰን ነው ጦርነት በአንድ ወይም በሌላ ምክንያት ወደ ኋላ እንዲመለስ ፍጹም ፈቃደኝነት ስለዚህ በበርካታ ምዕራብያን የዜና አውታሮች ና የፖለቲካ ተንታኞች ዘንድም በኢትዮጵያ ውስጥ የተዘነጋው ጦርነት የሚል ስያሜ ያገኘው በማዕከላዊ መንግስቱ በኦነግ ሸኔ የመካከል የሚካሄደው ጦርነትም እንዲቋጭ ያደርጋል የተባለ ድርድር በታንዛኒያ ውስጥ ሊጀመር መሆኑ ተገለጸ ጠቅላይ ሚኒስትር አብይ አህመድ ዛሬ አዲስ አበባ ላይ ለተሰባሰቡ የሰሜን ኢትዮጵያ የሰላም ድርድር ተሳታፊዎችም የእውቅና ፕሮግራም ላይ በሰጡት አስተያየትም በኢትዮጵያ መንግስትና ሸኔ መካከል በታንዛኒያ ውስጥም የሰላም ድርድር ይካሄዳል ይበሉ እንጂ ታንዛኒያ ለምን በማን ተመረጠችም ሁለቱ ወገኖችን ማን ያወያየዋል የሚለው ጉዳይ ዙሪያም ዝርዝር ማብራሪያም አልተሰጠበትም ከኢትዮጵያ መንግስት ጋር በሶስተኛ አገር እና በገለልተኛ ወገን ካልሆነ በኢትዮጵያ መሬት ውስጥ አልደራደርም ያለው ከህወሀት ጋር በአሸባሪነት የተፈረጀው ኦነግ ሸኔ በታንዛኒያ ይካሄዳል ተብሎ በሚጠበቀው የሰላም ውይይት ዙሪያ እስከ አሁን ድረስ የሰጠው አሉታ የሆነ አሁንታይ አስተያየት የለም በኢትዮጵያም የዛሬ አምስት ዓመት እየተካሄደውን የለውጥ ሂደትን ተከትሎ የትግ ትግሉን አቋርጦ ወደ አገር ቤት የገባው ኦነግ እኔም የኢትዮጵያ መሬትን ዳግም ከረገጠ ጀምሮ በተለያዩ የኦሮሚያ ክልል አካባቢዎች በተለይ በወለጋ አካባቢ ለዘመናት በሰላም በኖሩ የአማራ ብሔር ተወላጆች ላይ ካደረሰው ተደጋጋሚ ዘርተኮር ተኮር ጭፍጨፋና መፈናቀል ጀርባ በዋነኛነት ተጠያቂ ሆነው ስሙ ተጠቃሽ ሲሆን ታጠቂ ቡድኑ በተለያዩ ጊዜያት በሰጣቸው አስተያየቶችም ጥቃቱ የተፈጸመው በገዢ የብልጽግና ፓርቲ አስተዳደር ና የጸጥታ ኃይሎችም እንደሆነም በመግለጽ ሲያስተባበል መቆየቱ አይዘነጋም በአንድ ወቅትም ከውሃት ጋር ወታደራዊ ግንባር ፈጥሮ እንደነበረ የተነገረለት ኦነግ ሸኔ ከሰላም ድርድሩ ምን ይጠይቃል ምንስ ያገኛል የሚለው ጥያቄ በንጥልጥል ላይ ቢሆንም የታጣቂ ቡድኑ በኦሮሚያ ክልል ውስጥ የሚታየውን እጅግ አሳዛኝ የሰብዊ ቀውስን ከግንዛቤ ውስጥ በመክተትም የጠመንጃ ላንቃዎች ዝም እንዲሉ የራሱን አስተዋጽኦም ካበረከተም በሰላም እጦትና በኢኮኖሚ ድቀትም እየተኮረኮመች ለምትገኘው ኢትዮጵያና ሰላም ወዳድ ህዝቧ ታላቅ እፎይታም ይሰጣልም ተብሎ ይጠበቃል በአንድ ወቅትም ከኦነግ ሸኔ ጋር ጥምረትን ፈጥሮ በሽብር ተግባር ላይ ተሰማርቶ የነበረው በጋምቤላ ውስጥ የሚንቀሳቀሰው የጋምቤላ ታጣቂ ቡድን በደቡብ ሱዳን ጁባ ና በአዲስ አበባ በተደረጉ ውይይቶች አማካኝነት ወደ ሰላም መምጣቱን ይታወሳል ከወነክሽኔ ጋር የሚደረገው ድርድር ከነጌ ወዲያ በታንዛኒያ ይጀምራል ይህንን ድርድር የኢትዮጵያ እና ሕዝብ አብዝቶ ይፈልገዋል በዚህ ድርድር የሚሳተፉ ወገኖች ሁሉ የዛሬዋን ቀን እያሰቡ ከግጭት ከጦርነት እንደማናተርፍ አውቀው ሕግና ስርዓት ተከትለን ይቅር ተባብለን ሀገራችንን በጋራ ማነጽና መገንባት እንድንችል የወለጋ ሕዝብ አሁን ካለበት ስቃይ እፎይ ማለት እንዲችል ሁሉም ወገን የበኩላቸውን እንዲያደርጉ ከወዲሁ ጥሬን አቀርባለሁ በቤንሻንጉል የሚኖሩ የአማራ ብሄር ተወላጆች ፋኖ መጣ በሚል ወደ ክልሉ እንዳይገቡ መከልከላቸው ተገለጸ እርምጃው በኦሆዲድ የተሾሙ ዳኞችና የክልሉ ልዩ ኃይል አማካኝነት መፈጸሙም ተገልጿል የአማራ ብሄር ተወላጆች ወደ ቤንሻንጉል አሶሳ እንዳይገቡ ክልከላ እንደተደረገባቸው ቀን ሙሉ ሲጓዙ ያሉት እነዚሁ የአማራ ብሄር ተወላጆች አሶሳ ከተማ ለመግባት 9 ኪሎ ሜትር ሲቀራቸው ኦሆዲድ ኦነግ ብልጽግና የቀጠራቸው ፍርድ ቤት ዳኞችና የክልሉ ልዩ ኃይል አባላት በጋራ በመሆን ፋኖ መጣ ፋኖ አይገባ ሰባም አማራ አይገባም በማለት ከሶስት አውቶቡስ በላይ ተሳፋሪ እንዲመለስ ማድረጋቸውን ጋዜጠኛ ወግደረስ ጤናው ከአገር ቤት ዘግበዋል አብዛኞቻችን አሶሳ ከተማና በሌሎችም አካባቢዎች ለረጅም አመታት የቆየን ሀብት ንብረት አፍርተን የምንኖር መሆናችን እያወቁ ነው እንዳንገባ የከለከሉን ሲሉ ተሳፋሪዎች መናገራቸውን የገለጸው ጋዜጠኛው እያንዳንዳችን ከተለያዩ አካባቢዎች ረጅም መንገድ ተጉዘን አሶሳ ከተማ ለመድረስ በትንሹ ከ ሺህ ብር በላይ አውጥተናል ያሉ ሲሆን ወደ ቤንሻንጉል ክልል አማራ እንዳታስገቡ ፋናዎች ናቸው የነሱ የሱን ክልል አፈርሰው የናንተንም ክልል ሊያፈርሱ ነው የሚመጡት እንደተባሉ ታጣቂዎቹ ገልጸው እንደመለሷቸው መረጃዎቹን ጠቅሶ ዘግበዋል ሴቶች ህጻናትና አረጋውያን ከተሳፋሪዎች መካከል በርከት ያሉ እንደሆኑ ገልጾ ኦዲድ ሆነ ከተለያዩ አካባቢዎች አማራ እረፍት እንዳያገኝ ከሰሞኑ በተቀናጀ ሁኔታ በመዋቅር እየሰሩ ነው ሲል እየተወሰደ ያለውን እርምጃ በተመለከተ ተቃሟል ቀደም ሲል በተደጋጋሚ በኦሮሚያ ክልል አማካኝነት የአማራ ህዝብ ወደ አዲስ አበባ እንዳይገባ በተለያዩ አቅጣጫዎች ሲደረግ የነበረው ክልከላ ተከትሎ ተደጋጋሚ ተቃውሞ ሲቀርብ የነበረ ሲሆን ተኮር ክልከላ ከማነት ጥቃቱ ቀጥሎ በአዲስ አበባ ዙሪያ አማራ ብሔር ተወላጆችን ቤት በማነት እየለዩ ማፍረስ የተጀመረ ሲሆን ይኸው ቤት ፈረሳ የኦሮሞ ብሔር ተወላጅ አይደለም በተባሉ የጉራጌና የሌሎች ብሔር አባላት ላይም ተጠናክሮ መቀጠሉን ደጋግመን ጠቅሰን መዘገባችን አይዘነጋም ሰሞኑን ቤት የፈረሰባቸው ዜጎች በምሬት በተለያዩ ማህበራዊ ሚዲያዎች በለቅሶ ጠቅላይ ሚኒስትሩን እያማረሩና አንዳንዶችም እየረገሙ ስርአቱን እየፈጸመ ያለውን ግፍ እያወገዙ ይገኛል የአሜሪካ መንግስት በሱዳን የሚገኙ ሁሉም የኤምባሲ ሰራተኞችና ቤተሰቦቻቸውን በወታደራዊ አውሮፕላን በሰላም ማስወጣቱን ገለጸ በካርቱም የሚገኘው ኤምባሲው ስራም አቁሟል በቀጣይነትም የተቀሩትን የማስወጣት ሂደቱም ይቀጥላል ተብሏል በስድስት ወታደራዊ የጦር አውሮፕላኖች አማካኝነት ያለ አንዳች ክልከላም ክልከላም የተከናወነው ሰባም የአሜሪካ ዲፕሎማቶችና ቤተሰቦቻቸውን የጦርነት ቀጠና ከሆነችው ካርቱም ከተማ በሰላም የማስወጣት ሽኑ ላይ የሱዳን ፈጥኖ ደራሽም ሰራዊት ወይም አርስፍ ትብብር ማድረጉን የገለጸው የፕሬዚዳንት ጆ ባይደን አስተዳደር በካርቱም የሚገኘው የአሜሪካ ኤምባሲ በአሁኑ ሰዓት በጦርነቱ የተነሳም ስራውን አቁሟልም ብሏል ፕሬዚዳንት ጆ ባይደን አሳዛኝና ህሊና ቤስነትም የታከለበትም የብዙዎችን ሲቪላኖችን ህይወትም የቀጠፈም ባሉት ግጭትም በአስቸኳይ ሊቆም ይገባል ሲሉ ባወጡት መግለጫ ሁሉን ተፋላሚ ወገኖችን ጠይቀዋል ከሱዳን የወጡም የአሜሪካ ዲፕሎማቶችም ወደ ወደ ኢትዮጵያ መጓጓዛቸውም የመገናኛ ብዙሃን ዘግበዋል የውጭ ጉዳይ ሽሙ አንቶኒ ብሊንከን በበኩላቸው ሁሉም የአሜሪካ የዲፕሎማቲክ ሰራተኞችም እና ቤተሰቦቻቸው ከሱዳን በሰላም መውጣታቸውን ገልጸው የተቀሩትም የአሜሪካ ዜጎችን የማስወጣቱ ኦፕሬሽን ይቀጥላልም ብለዋል የሚጠጉም ዜጎቿም በሱዳን ውስጥም የሚገኙት አሜሪካ የተቀሩትን ዜጎቿም መቼና እንዴትም በየት በኩል እንደምታወጣም ለጊዜው በይፋም አልተገለጸም በተጀመረም ሁለት ሳምንታት ባስቆጠረው የሱዳን የእርስ በርስ ጦርነት ዋና ዋና አለም አቀፍም የአውሮፕላን ጣቢያዎችም ክፉኛ በመጎዳታቸው አሊያም በጦርነት ቀጠና ውስጥ በመውደቃቸው በርካታ የውጭ አገራት ዜጎቻቸውን በብስ በፖርት ሱዳን በኩል ማጓጓዝም መጀመራቸውም ታውቋል በዚህም ኦፕሬሽን ውስጥ የተባበሩት መንግስታት ጃፓንና ሳውዲ አረቢያ እንደተሳካላቸው ተሰምቷል ለሰብአዊ አገልግሎት ሲባል ተፋላሚ ኃይሎች አስቸኳይ የተኩስ አቁም ስምነትም እንዲያደርጉ አለም አቀፋዊ ጫናዎችም የበረቱ ሲሆን የፈጥኖ ደራሹ ወሪም ጀነራል ደጋሎም ወይም ሀምዲ ቲም በትላንትናው እለትም ከአልአረቢያን ቴሌቪዥን ጋር ባደረጉት ቃለ ጦር ሰራዊቱም የተኩስ አቁም ስምነቱን ካከበረ በእኛ በኩል ችግር የለውም ሲሉም ተደምጠዋል እንደ ሱዳን ዶክተሮች ማህበር መግለጫ በአሁን ወቅት ወደ ሁለት የሚጠጉ የሱዳን ሆስፒታሎችም በሱዳን ወታደሮችም ባዶ እንዲሆኑ በመደረጋቸው ሁለት ሶስተኛው ሆስፒታሎችም ስራቸውን ማካሄድ ማቆማቸውም ተገልጿል የሱዳን ጦርነትም በትንሹ ወደ መቶ የሚጠጉ ሰዎችን ህይወት ሲቀጥፍ ከ ሺም በላይም ቀላልና ከባድ ጉዳት ማድረሱም ተዘግቧል በ በአማራ ክልል በጠቅላይ ሚኒስትሩ አገዛዝ የተከፈተው ጥቃት ተጠናክሮ ቀጥሏል ወጣቶችና ትጥቅ ያልፈቱ የፋኑ አባላት ራሳቸውን ለመከላከል እየሞከሩ ነው የሃይማኖት አባቶች አንሸ መግልም ማለት መጀመራቸው ተገልጿል በአማራ ክልል የተለያዩ አካባቢዎች የጠቅላይ ሚኒስትሩ አስተዳደር የተቀናጀ ወታደራዊ ዘመቻ እያካሄደ ሲሆን በወታደራዊ ሄሊኮፍተሮች በተለይም ከሰሜን ወሎ ጀምሮ እስከ ሰሜን ሸዋ የተለያዩ አካባቢዎች ድረስ ሰፊ ቅኝት በማድረግ ህዝቡ ላይ ሽብር እየፈጠረ ሲሆን የዚህ ወታደራዊ ቅኝት አላማ በተለያዩ ቦታዎች ተበታትነው ሆነ በአንድነት የሚገኙ የልዩ ኃይልና ፋኖ አባላትን ወታደራዊ ስልጠና ካምፖች ካሏቸው ለመለየትና እርምጃ ለመውሰድ የታሰበ መሆኑ እየተገለጸ ሲሆን በሌላ በኩል በእግረኛ ወታደሮችና በከባድ ወታደራዊ ተስከርካሪዎች ጭምር በተለያዩ አቅጣጫዎች የሚደረገው እንቅስቃሴ ተጠናክሮ የቀጠለ ሲሆን በተለይም በአማራ ክልል ሰሜን ሸዋ የሚደረገው ይህ እንቅስቃሴ ዛሬም መቀጠሉ ታውቋል መልእክት አስቀድሞ የደረሳቸውና ከህዝብ ጋር አንጋጭም ያሉ ወታደሮች ጦርነቱ እስከ መግባት እያፈገፈጉ መሆናቸውን የጠቀሱት እነዚህ ምንጮች በአካባቢው ያገዛዙን ተልኮ በማንገብ የኦሮሚያ ልዩ ኃይል ጭምር በመከላከያ ሰራዊት ውስጥ በመሰማራት በግልጽ የኦሮሞ ብሔር ተወላጅ የሆኑ ወታደራዊ አዛዦች እየመሯቸው የመጡ አንዳንድ ወታደሮች የፋኖና የልዩ ኃይል አባላት ያሏቸው ላይ የሰነዘሩት ጥቃት ተከትሎ በተወሰደባቸው የመከላከል እርምጃ ለማፈግፈግ መገደዳቸው ተገልጿል የአማራ ህዝብ ራሱን እየተከላከለ የተከፈተበት ህገወጥ ጥቃት እንዲቆም እየጠየቀ መሆኑን የሚያስታውሱት እነዚህ ወገኖች መከላከያ ውስጥ ላሉ አንዳንድ ኃላፊዎች ጉዳዩ ሲነገራቸው እኛ በአማራ ክልል እየተካሄደ ስላለው ጦርነት የምናውቀው ነገር የለም የተወሰኑ ግለሰቦች የሚመሩት ድርጊት ነው ብለው እስከ መናገር መድረሳቸውን አስታውሰው ህዝቡን ከመከላከያ ሰራዊቱ ጋር ለማጋጨትና ህዝቡ ላይ ጥቃት እንዲፈጸም ሆን ብለው እየሰሩ መሆናቸውም ታውቋል በሌላ በኩል የፋኖና የልዩ ኃይል አባላትን ትጥቅ ለማስፈታት ትጥቅ ያልፈቱ የልዩ ኃይል አባላት አሉ በሚል የአገር ሽማግሌዎችና ሃይማኖት አባቶችን ለሽምግልና በተጠሩበት የአካባቢው ካድሬዎች ጥሪን ተከትሎ እኛ አንሸመግልም የሃይማኖት አባቶች ሸምግለው ትጥቅ ያስፈቷቸው የአማራ ልዩ ኃይል አባላትን ጨፍጭፋችኋል ከዚህ በኋላ ራሳችሁ አስፈቱ በሽምግልና ስም አታነጋግሩን ማለታቸው ሌሎች በሽምግልና ስም ያገዛዙን ተልኮ ለመፈጸም የሚንቀሳቀሱ የሃይማኖት አባቶችና የአገር ሽማግሌዎች ወቀሳ እየቀረበባቸው መሆኑም ታውቋል የሰሜኑ የኢትዮጵያ ጦርነት በክብ ጠረጴዛ ዙሪያ እንዲቋጭ መንገድ ከጠረጉት የውጭ ሀገራት ከፍተኛ ባለስልጣናት መካከል አንዱ የሆኑት የኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሰላም ሂደቱን ለመታዘብ አዲስ አበባ ገቡ አራተኛው ጦረተኛው የኬንያ ፕሬዝዳንት ኡሁሩ ኬንያታ ከጽፈት ቤታቸው ዛሬው በወጣው መግለጫ የሰላም ሂደቱን ለማክበር በኢትዮጵያ መንግስት በተዘጋጀው ልዩ ፕሮግራም ላይ በልዩ የክብር እንግድነትም ተጋብዘው ወደ አዲስ አበባ መግባታቸው ተገልጿል ከአፍሪካ ህብረትም የአፍሪካ ቀንድ ልዩ መልክተኛ ያገኘው እንደዚሁም የሰላም ስምምነቱ ዋነኛ አደራዳሪ የሆኑት የቀድሞ የናይጀሪያው ፕሬዚዳንት ኦሊሴንጎን ኦቦሳንጆ እንዲሁም የቀድሞም የደቡብ አፍሪካ ምክትል ፕሬዝዳንትም ዶክተር ፑዙሊ ማምቦም ጭምር ወደ አዲስ አበባ መጓዛቸው ታውቋል አዲስ አበባ ላይም ከአፍሪካ ህብረትን ኮሚሽን ዋና ሊቀመንበሩ ሙሳፋቄ ፋቄ ማሃማት ና ከህብረቱ ከፍተኛ ባለስልጣናት ጋር በሰሜን ኢትዮጵያ ድረ ጦርነት ዙሪያ ስለተገኘው ሰላምና የጸጥታ ሁኔታ መምከራቸውም ከወጣው መረጃ ለማወቅም ተችሏል የሰላም ስምምነቱ በተለይ ህወትም ትጥቅ የሚፈታበት በትግራይ ክልል ሁሉን አቅፍ የሽግግር መንግስትም የማቋቋም ስምምነት በተያዘለት ጊዜ ያለመሄዱ ህዋት አንዳንድ የቡድን የጦር መሳሪያዎችን በመደበቅ ሌላ ዙር ጦርነትም ሊቀሰቅስ ይችላል የሚሉ ስጋቶች መኖራቸውም ተስተውሏል በቅርቡ በቅርቡም የቡድን የጦር መሳሪያዎችን ለፌዴራሉ መከላከያ ሰራዊት ማስረከቡን ቢገልጽም ህወት ለቃሉ ምን ያህል ታማኒነት አለው የጦር መሳሪያዎች ይዞታ በምን ደረጃ ላይ ይገኛል የሚሉ ጥያቄዎች እስካሁን ድረስ በእውል በውል አልተመለሱም ለሁለት ዓመታት የዘለቀው የሰሜን ኢትዮጵያ ጦርነት በትንሹም ወደ አንድ ሚሊዮን የሚጠጉ ወገኖችን የገደለ ሲሆን በሚሊዮኖች የተቆጠሩ ከቀያቸው አፈናቅሏል የ25 ቢሊዮን የአሜሪካን ዶላር የንብረትና ሀብትም ክስረት ማስከተሉን ኦፊሴላዊ የሆኑና ያልሆኑ መረጃዎችም ይገልጻሉ አርቲስቱ ከ10 አመት በላይ የኖረበት ቤቱ በአማራ ማንነቱ ሳቢያ እንደፈረሰበት ገለጸ ለአርቲስቱ ድጋፍ እንዲደረግ ጥሪ እየቀረበ ነው ህወት መከላከያ ሰራዊቱ ላይ ጥቃት ከፈጸመና ወደ አማራ ክልል ወረራ ከፈጸመ በኋላ በግንባር ጭምር በመገኘት በመንጃ አንስቶ በወገኖቹ ላይ የሚደረገውን መከራ ለመከላከል ጥረት ያደረገውና በሙዚቃ ስራዎቹ የሚታወቀው አርቲስት ዱብ ባለመላከ በአዲስ አበባ ዙሪያ ከ10 ዓመት በላይ የኖረበት ቤቱ በማንነቱ ሳቢያ ተለይቶ እንደፈረሰበት ገለጸ አርቲስቱ አስቀድሞም በዋቴ በላይነት የፌዴራል መንግስቱ ቁጥጥር ስር በነበረበት ወቅት ከ201 ዓ ም ጀምሮ ወደ ትግል በመግባት ያደርጋቸው የነበሩ አስተዋጽዎችን ተከትሎ ከሁለት ዓመት ከ10 ወር በላይ በከፍተኛ ስቃይ ላይ ታስሮ እንደነበር ታስሮ የነበረ ሲሆን በአማራነቱ ብቻ በርካታ መከራ የተቀበለው አርቲስት ዛሬም ቤቱ እንደፈረሰበት አሻራ ሚዲያ ጠቅሶ ዘግበዋል መንግስት የህግ ማስከበር ዘመቻ ባለው ጦርነት ጥሪ ሲቀርብ ቀድሞ በመገኘት ዜማችን ለኢትዮጵያችን ዘመቻ ኪነት በመቀላቀል ስራውን ሙሉ በመተው ለስድስቱ ወራት በተለያዩ ግንባሮች በማሰልጠኛ ካምፖች በመገኘት በሙያ ኃላፊነቱን የተወጣው አርቲስት በክሉ ከፍተኛ የስራ ኃላፊዎች ምስጋናና እውቅና የተቸረው ቢሆንም ከአስር ዓመት በላይ የኖረበት ቤቱ በማነቱ ተለይቶ በአዲስ አበባ ዙሪያ ጣፎ እንደ? እንደፈረሰበት ገልጿል አርቲስቱ ካለ መጠጊያ ጎዳና ላይ እንደሚገኝ የገለጸው ህይወት ዘገባ ለማርሃዝ መስዋዕትነት የከፈለው አርቲስት በማንነቱ ሳቢያ ጥቃት ሲደርስበት ዝም ሊባል እንደማይገባ ና በአገር ውስጥና በውጭ የሚገኙ ወገኖችም እንዲደግፉት ጥሪ የቀረበ ሲሆን እሱም በበኩሉ ወገኖቹ እንዲደግፉት ጥሪ አቅርበዋል ድምፃዊ ዱባ ለመላከ በስልክ ቁጥር 911 48 ላይ በመደወል ሊያገኙት እንደሚችሉ ይኸው ዘገባ አመልክቷል ከአዲስ አበባ ወደ ኦሮሚያ ወደ ተካለሉት አካባቢዎች ና ቀደም ሲል ፊንፊኔ ዙሪያ ይባሉ የነበሩትን በማካተት ሸገር ከተማ በሚል በተመሰረተው አካባቢ በአማራ ብሔር ተወላጆች ላይ ያነጣጠረው ማንነት ተኮር ቤት ፈረሳ በጉራጌ በላይታና በሌሎችም ላይ ተጠናክሮ የቀጠለ ሲሆን የኦሮሞ ብሔር ተወላጅ ከሆኑት በስተቀር የሁሉንም ቤት እናፈርሳለን በሚል ደረጃ በደረጃ ቤታቸው የሚፈርስባቸው ወገኖች አንዳችን ሌላችንን ቆመን እየተመለከትን ቤታችን እየፈረሰ ነው አስቀድሞ የነገሩን የአማራ ቤት ብቻ ይፈርሳል ነበር ዛሬም የእኛም ቤት እየፈረሰ ነው ማለት በተለይም የሄደ ፈጥር ቀን ባህሉን ለማክበር አደባባይ ወጥተው ሲመለሱ ቤታቸው የፈረሰባቸው ጭምር በምሬት መናገራቸውን ጠቅሰን መዘገባችን አይዘነጋም በአዲስ አበባ ከተማ የሚገኙ ከ17,000 በላይ ተቋማት የእሳትና የአደጋ ስጋት የደህነት ስራ መስፈርቶችን እንደማያሟሉ የእሳትና አደጋ ስራ አመራር ኮሚሽን አስታወቀ በኮሚሽኑ የሙያና የቴክኖ ድጋፍ ከተደረገላቸው በኋላ ምን ያህሎቹ የደህነት መስፈርቶችን አሟልተዋል ተብሎም ፍተሻ ከተደረገባቸው 17,000 ተቋማት ውስጥ 25 ብቻ አለም አቀፍ የደህንነት ደረጃን ያሟሉ መሆናቸውን ምክትል ኮሚሽነር አቶ ይክፈለው ወልደ መስቀል ለመገናኛ ብዙሀን አስታውቀዋል ለአብነት ፍተሻ ከተደረገባቸው 667 ፋብሪካዎች ውስጥ አምስቱ ብቻ የደህንነት መቆጣጠሪያ አሟልተው የተገኙ ሲሆን በከተማዋ ከሚገኙ ባለ ባለኮኮብ ሆቴሎች ውስጥ 13 ብቻ የአደጋ ደህንነት መስፈርቶችን አሟልተው የብቃት ማረጋገጫ ፍቃድ መውሰዳቸውም ታውቋል ምንም እንኳን ከዚህ በፊት በኮሚሽኑ በነበረ የአሰራር ሁኔታ በተለያየ ጊዜያትም የብቃት ማረጋገጫ ፍቃድ የወሰዱ ቢኖሩም ነገር ግን ደረጃውን የጠበቀም እንዳልነበረ ምክትል ኮሚሽነሩ አክለዋል ፍተሻ ፈተሻ ከተደረገባቸው ተቋማት ብዙዎቹም የእሳት አደጋ መቆጣጠሪያ ያልገጠሙ ወይም ያላስተከሉ የአደጋ ጊዜ መውጫ በር የሌላቸው አለም አቀፍ የአደጋ ምልክቶችን ያላስቀመጡ እንዲሁም በትላልቅ ግንባታዎች ላይ ለሚገኙ ሰራተኞቻቸው የተሟላ የደህነት መጠበቂያዎችን አለማሟላታቸውን ለማረጋገጥ መቻሉ ተገልጿል እነዚህ ተቋማት የደህነት ደረጃቸውን ባልጠበቀባቸው ከ2011 እስከ 2015 ዓ ም ከ22 ቢሊዮን ብር በላይ በሚሆን ንብረት ላይ ጉዳት መድረሱን የተናገሩት ምክትል ኮሚሽነሩ በሌላ በኩል በእሳት አደጋ ሊወስድም የነበረም ስልሳ ቢሊዮን ብር የሚገመት ንብረት ኮሚሽኑ ማትረፉን አስታውቀዋል ለአደጋ መከሰትም የተለያዩ ምክንያቶች ቢኖሩም በዋነኛነት ግን የሰዎችም የጥንቃቄ ጉድለትም ትልቁና የመጀመሪያው ነው ተብሏል ከተቋማትም ባሻገር የከተማ ነዋሪዎችም ከሰል ከተጠቀሙ በኋላም ሳያጠፉ በመተኛትም በጢስ ታፍነው የሚሞቱ መኖራቸውን የተጠቀሙበትንም ኤሌክትሪክም ሳያጠፉም የተለኮሰ ሻማን ሳያጠፉም በመኘታቸው ብዙዎቹ በእሳትም ተቃጥለው እንደሚሞቱም ምክትል ኮሚሽነሩ አቶ ይክፈለው ለመገናኛ ብዙሃን በገለጹት መረጃ ላይ አክለዋል አደጋው ከግንዛቤ እጥረትም አኳያ የሚከሰት ብቻ ሳይሆን በቸልተኝነትም ጭምር የሚከሰት በመሆኑ አደጋን ለመከላከል እኛም ምን ሚና አለን በሚል መሪ ቃል መያዝያ 12 ቀን 2015 ዓ ም ከሚሽኑ ባካሄዱት ውይይት ላይም ተገልጿል የጉራጌ ህዝብን ሰላማዊ ጥያቄ አቅጣጫ ለማስቀየር ወልቂጤ ቤት ማፍረስ እርምጃ እንዲወሰድ ትእዛዝ መሰጠቱ ተገለጸ በአካባቢ ያሉ ባለስልጣናት የፍራሹ ደቡብ ክልል የሚያወርዳቸው ህዝቡን የሚያስቆጠው እርምጃዎችን ተግባራዊ እንዳያደርጉ ጥሪ እየቀረበ ነው የጉራጌዝ በሰላማዊ መንገድ ያቀረበውን ህጋዊ የክልነት ጥያቄ ወደ ጎን በማድረግ እየተወሰዱ ያሉ የሀይል እርምጃዎችና እስሮች ዛሬ ያልተቋረጡ ሲሆን ይህንኑ ተከትሎ እየቀረበ ያሉ ተቃውሞዎችን ለመክታትና የህዝቡን አቅጣጫ ለማስለወጥ ትርምስ ለመፍጠር በሚል የፈራሹ ደቡብ ክልል ባለስልጣናት በወልቂጤ ከተማ ህገወጥ ቤት እንዲፈርስ በሚል ትእዛዝ ሰጥተው በሌሊት ጭምር የነዋሪዎች ቤት ለማፍረስ ዝግጅት እየተደረገ መሆኑን ከአካባቢው የሚወጣው መረጃ ይገልጻል በተደጋጋሚ ህዝቡን በ የተለያዩ ህገ ወጥ አፈናዎች እንቅስቃሴውን ለመክታት ጥያቄውን እንዲተው ለማድረግ የተደረገው ሙከራ ለመሳካቱን ተከትሎ ነዋሪዎችን ቤታቸውን በማፍረስ ብጥብጥ ለመፍጠርና ሌላ ሁከት ለማስነሳት እየተንቀሳቀሱ ሲሆን በህግ ማስከበር ስም የሚደረገው ይህ ወጥ እርምጃ ሆን ተብሎ የጉራጌ ህዝብን ህረፍት ለመንሳት የሚደረግ እንቅስቃሴ አካል መሆኑን ለሌሎች መሰረታዊ ስራዎች በጀት የለም በሚል ሌላው ቀርቶ በወልቂጤ ከተማ ያለው የህዋ ችግር ሳይቀረፍ ዶዘር በመላክ ህገወጥ ቤት ፈረሳው በተጠናከረ መንገድ እንዲፈጽ ለመፈጸም ትእዛዝ መሰጠቱ ታውቋል የአካባቢ ባለስልጣናት የጉራጌ ህዝብን እስከ መቼ ድረስ ተወጋላቸው የጉራጌ ህዝብን ረፍት ለመንሳት እየተንቀሳቀሱ ያሉ የፈራሹ ደቡብ ክልል ባለስልጣናትና ከዚህ ቀደም የተወሰዱ ህገወጥ እርምጃዎችን ሲያስተባበሩ የነበሩ ግለሰቦች ስለ ቤት ፈረሳ ትእዛዝ በማውጣት የሚሰጡትን እንዳትፈጽሙ የሚል ማስጠንቀቂያ ከህዝብ እየወጣ ይገኛል ይህ በእንዲህ እንዳለ ታስረው የሚገኙ የጉራጌ ህዝብ ሰላማዊ ፍትሐዊ ጥያቄ ማንሳታቸውን ተከትሎ እየተጉላሉ የሚገኙ የፖለቲካ እስረኞችን በዘመቻ መጠየቁ ዛሬም ተጠናክሮ የቀጠለ ሲሆን ከጥየቃ መልስ ወጣቶች በሰላማዊ መንገድ እጃቸውን በማመሳቀል ወደላይ በማንሳት የጉራጌ ህዝብን ፍትሐዊ ጥያቄ በመደገፍ ሰላማዊ ተቃውሟቸውን እያሰሙ ይገኛል የፖለቲካ እስረኞቹ በቡታጅራ በታሰሩበት ወቅት በተለይም አገዛዙ የጉራጌ ህዝብን ለመከፋፈል የሚያደርገው እንቅስቃሴ መክሸፉንና ቡታጅራ ጅራ እንኳንም ታሰርን ምክንያቱም የሶዶ ክስታኔና የቡታ ጅራ አካባቢ የዶቢ ህዝብ ከካድሬዎች ሴራ ጀርባ ያለውን የሰፊው ህዝብ ግልጽ እውነተኛ አለኝታነት በቅርብ ለመመልከት ችለናል በማለት ህዝቡን ለመከፋፈል የሚደረገው ሙከራ እንዳልሰራ ና ለፖለቲካ እስረኞቹ የአካባቢው ነዋሪዎች ጭምር የሚያደርጉትን ድጋፍ እና አጋርነት ለመግለጽ ሞክረዋል የጉራጌ ህዝብ በሰላማዊ መንገድ ያቀረበው የክልነት ጥያቄን ተከትሎ የጠቅላይ ሚኒስትሩ አገዛዝ በክላስተር አደረጃጀት ካልተቀበላችሁ በሚል እየሄደበት ያለውን የጉልበት መንገድ እንዲያቆምና የህዝቡን ህጋዊ ጥያቄ እንዲመልስ ተደጋጋሚ ጥሪ ሲቀርብ ቆይተዋል ዛሬ በእንግሊዟ ሎንዶን ከተማ በተካሄደ የማራቶን ውድድር ትውልደ ኢትዮጵያዊቷም ሴፋን ሐሰን በአስገራሚ ሁኔታም ተፎካካሪዎቿን ከኋላ አስከትላም አሸናፊ ሆነች ለሆላንድ የምትሮጠው ሴፋን የማሸነፍ ሚስጥሩም የውስጤን ማንነት ማዳመጥ መቻሌ ነው ብላለች ወደ ማራቶኑ ውድድር ስትመጣም የመጀመሪያው የሆነው በቀደምት የአትሌቲክስ ውድድሮችም በኦሎምፒክም የአጭር ሜትሮችም አሸናፊ የሆነችው የ30 አመቷም አትሌት ሴፋን በብዙዎች የስፖርት ተንታኞች ዘንድም በማራቶ ታሪክም ያልተጠበቀና ድራማ በተባለ አኳን በሩጫዎቿ መሀል እየተቀዛቀዘችም አንዴም ቆም ብላም የግራ እግሯን አስታማም መታበስ ተመጨረሻ በውድድሩ የተጠበቁትም የኦሎምፒክ ሜዳሊያ አጥላቂም ኬንያዊቷ ፒርስም ጄፔርቼን ና የሎንዶን ማራቶን አሸናፊዋ ኢትዮጵያዊቷን አትሌትም የዓለም ዘርፍ የኋላን ቀድማ ማሸነፏ በከፍተኛ አድናቆትም ተችሯታል ከውድድሩ በኋላም ለጋዜጠኞች በሰጠችው አስተያየትም ታጋሽነትን ተምር የራሴንም ሩጫ ብቻ መከተልን እና ምናልባትም ራሴንም በሚያስገርም ሁኔታ ላሸንፍ እችላለሁ የሚል ተስፋ በመሰነቄ እንኳን ለሌላው ለራሴም ባላመንኩበት ሁኔታ አሸናፊ ሆኛለውም ብላለች ርቀቱን ሁ ሰዓት ከ18 ከ33 በመግባትም የአገሯ ልጅም አትሌት መገርቱ አለሙና ኬንያዊቷን አትሌት ፔርሰን እንደ ቅደም ተከተላቸው በማስከተል ውድድሩን ያጠናቀቀቸው ሲፈን ከሁለት ዓመት በፊትም በቶኪዮ በተካሄደው የኦሎምፒክ ውድድር ላይ በ500 ሜትር በ10 ሜትር የወርቅ መዳሊያም በ1500 ሜትር የብር ሜዳሊያም ለማግኘትም በዘጠኝ ቀናት ውስጥ ስድስት ፍልሚያዎችን ማድረጓን ተከትሎም ሁን በዚህ መሆኔ እብደት ነው የሚለውን ጥያቄ አሜን ብላ በመቀበል በአንድ ጠዋት ተነስታ ማራቶን ሮጥስ የሚለውን ውሳኔዋን ከጊዜው የመጣ ሳይሆን እንዳልቀረም ኒውዮርክ ታይምስ በአግራሞት ዘግቧል በተለይም የታላቁ የሮመዳን ጾም ወቅትም በርካታ እንቅስቃሴዎች በመታቀቧም ድሉ ቢቀርብኝም ርቀቱን እጨርሳለሁ የሚለው ጥያቄ በውስጧም ለ አንድ ወር ሲመላለስም እንደነበረ ና በቀጣይነት ምን ማድረግ እንደሚጠበቅባትም ከሎንዶን ማራቶን ትልቅ ትምህርትም መቅሰሟንም ተናግራለች 47 ሯጮች በተሳተፉበት የታላቁ የሎንዶን ማራቶን የ23 አመቱ ኬንያዊ ኬቨን ኬፕተም አንጋፋና የርቀቱ አሸናፊው በመግደም ሁለት ሰዓት ከ01 ከ25 አሸናፊነትን ተቀዳይቷል የአገሩ ልጅ አትሌትም ጄፍሪ ካምሮር እንደዚሁም ኢትዮጵያዊ ታምራቶላም ከሁለትም እስከ ሶስተኛም ወጥተዋል ኬንያዊትም አትሌትም ኬልቨን በውድድሩ በማሸነፉ ከኢትዮጵያው አንጋፋው አትሌትም ቀነኒሳም ተይዞ የነበረውን ሁለተኛ የርቀቱ ፈጣን አትሌት ሪከርድን በመውሰዱም የ230 ሺህ የአሜሪካን ዶላር ጉርሻም ይዞ ወደ አገሩም ተመላሽ ሆኗል በበርካታዊ ዘንድም ከፍተኛ ቀድመ ግምት የሰጠው አትሌት ቀነኒሳ በቀለም 25 ኪሎ ሜትር ላይ ውድድሩን ሲያቋረጥም በትውልድ ሶማሊያዊ በዜግነት እንግሊዛዊ ሞፋራ ዘጠነኛ መውጣቱም ታውቋል በሴቶችም ያለፈው የሎንዶን ማራቶን አሸናፊዋ ኢትዮጵያዊቷም የዓለም ዘርፍም የኋላው አምስተኛ ደረጃ መውጣቷም ተ

የጠቅላይ ሚኒስትሩ አገዛዝ በአማራ ህዝብ ላይ የፈጸመው ክደትና በመከላከያ ሰራዊቱ ስም እያደረገ ያለው የመስፋፋት እርምጃ የአማራ ህዝብን ረፍት የመንሳትና የኦሮሞን ነጻ አገር የመፍጠር እንቅስቃሴ በመሆኑ የአማራ ህዝብ ራሱ መልሶ መከላከል የሚችልበት እርምጃ ሊወስድ ይችላል የሚል አለም አቀፍ ዘገባ ወጣ በጠቅላይ ሚኒስትሩ አገዛዝ የተካደው የአማራ ህዝብ እየተገደለ እየተሳደደ ና ጥያቄው እየተዳፈነ መሆኑን የጠቀሰው ካውንተር ፓንች አስቀድሞ በህዝቡ ሰፊ እምነት የተሰጠው መከላከያ ሰራዊት የጠቅላይ ሚኒስትሩን ህገወጥ እርምጃ ለማስፈጸም በሚንቀሳቀስበት ወቅት የአማራ ህዝብን እምነት ማጣቱን ይልቁኑ እንደ አገር መከላከያ ሰራዊት ሳይሆን በኦሮሞ ጄኔራሎች እየተመራ የአንድ ቡድን ፍላጎት ለማስፈጸም እየተንቀሳቀሰ መሆኑን በመግለጽ ይህ ሁኔታ የአማራ ህዝብ ራሱን እንዲከላከልና ወደ ጦርነት እንዲገባ የሚያስገድድ መሆኑን ገልጿል ግራም ፔብልስ በካውንተር ፓንች ባወጣው ዘገባ በአማራ ብሔር ተወላጆች ላይ በማነጣጠር በኦነግሽኔ ሲፈጸም የነበረው ጭፍጨፋ ነጻይቱን ኦሮሚያ ተግባራዊ ለማድረግ የሚደረግ እንቅስቃሴ አካል ተደርጎ ሲቆጠር መቆየቱና በ10 ሺህ የሚቆጠሩ የአማራ ብሔር ተወላጆች ጭፍጨፋ እንደተፈጸመባቸው በመቶ የሚቆጠሩ ቤቶች በአሁኑ ወቅት በአዲስ አበባ ዙሪያ ኦሮሚያ ክልል ተብሎ በተካተተው አካባቢ ጭምር እየፈረሰ መሆኑና በኢትዮጵያ በአሁኑ ወቅት 56 ሚሊዮን የአገር ውስጥ ተፈናቃዮች መኖራቸውን የተባበሩት መንግስታት ድርጅት ያወጣውን ሪፖርት ጭምር መሰረት አድርጎ ይኸው ዘገባ አመልክቷል የጠቅላይ ሚኒስትሩ አስተዳደር በቅርቡ በአማራ ክልል መከላከያ ሰራዊቱን በማሰማራት አማራን ትጥቅ ለማስፈታት እየወሰዳቸው ያሉ እንቅስቃሴዎች መከላከያ ሰራዊቱ ህዝቡን ሊጠብቅ እንደማይችል በግልጽ የተስተዋለበትና የአማራ ህዝብ ጠባቂ የሆኑት የአማራ ልዩ ኃይል ፖሊሶች መሆናቸውን ይኸው ዘገባ አመልክቷል ሁለቱ በከፍተኛ ደረጃ የታጠቁ ህዋትና ኦነግ ጨምሮ ትጥቅ ባልፉ ሁኔታ በአማራ ህዝብ ላይ ያነጣጠረው ትጥቅ የማስፈታት እርምጃ ምንም እንኳን በመላው አገሪቱ በአስራአንዱም ክልሎች የሚገኙ ልዩ ኃይሎች ፈርሰው ወደ ተለያዩ አደረጃጀቶች ይገባሉ በፖሊስ በመከላከያ ሰራዊት ይካተታሉ የሚለው ነገር ለይስሙን ላይ የተገለጸ መሆኑን ዘገባው በዝርዝር አንስተዋል የጠቅላይ ሚኒስትሩ አገዛዝ ክህደትና በአማራ ህዝብ ላይ እየተወሰደ ያለ እርምጃ አለም አቀፍ ዘገባ ትኩረት እያገኘ መምጣቱ እንደሚያሳይ ዘገባውን መሰረት ያደረ ተፈልጉ አስተያየቶችን መውጣት ጀምረዋል ከተቀሰቀሰ አንድ ሳምንት ባስቆጠረው የሱዳን የእርስ በእርስ ጦርነት የፈጥኖ ደራሹ ታጣቂ ቡድን በእንግሊዝኛው መጻረ ቃል አርኤስፍም የቀድሞ የሱዳኑ አምባገነን ፕሬዚዳንት ኡመር አልበሽር የሚገኙበትን ጥብቅም እስር ቤት ላይ ጥቃት በማድረስም በሺዎች የተቆጠሩ እስረኞችን ነጻ ወጣም አልበሽር የት እንደገቡ አልታወቀም የፈጥኖ ደራሹ ኃይል ታጣቂዎችም ከፍተኛ የድነት ቁጥጥር ያለበትን በካርቱም ውስጥ የሚገኘውን ኮቤር እስር ቤት ላይ ዛሬ በሱዳን የሰዓት አቆጣጠር አመሻሽ ላይ ባደረሱ ሱ ጥቃትም በእስር ቤቱ ውስጥ የነበሩ በሺህ የተቆጠሩ ታሳሪዎችን ነፃ ማውጣታቸውን የአይን ማኞችን ለመገናኛ ብዙሀን ገልጸዋል የፈጣን ኃይሉም ታጣቂዎችም እስር ቤቱ ላይ ከበባ ከማድረጋቸውን በተጨማሪ የእስር ቤቱን በሮችን ለማስከፈትም ከባድና ቀላል የጦር መሳሪያዎች መጠቅማቸው የተገለጸ ሲሆን ከሙስናና ብልሹ አስተዳደር ጋር በተያዘም የተጠረጠሩም ከፍተኛ ባለስልጣናትን ጨምሮ ነፃ ማውጣታቸውን ከካርቱም የወጡ ዘገባዎች ገልጸዋል ካለፈው 2019 ኤሮፓ አቆጣጠር ጀምሮ በመፈንቅለ መንግስት ተፈንግለው በእስር ቤት ውስጥ በቁጥጥር ስር የሚገኙትም የቀድሞው የሱዳኑ ፕሬዚዳንት አልበሽር ነጻ ከወጡት መካከል ስለመካተታቸው ያለመካተታቸው ለጊዜው አልታወቀም የሱዳን ፈጥኖ ደራሽ አርኤስፍም በቀድሞ ፕሬዚዳንት አልበሽር ዘመን በይሁንታም በ2013 ኤሮፓ ቁጥጥር በዳርፉር ውስጥ የተቋቋመ መደበኛ ታጣቂ ኃይል ሲሆን በዳርፉር ውስጥ ለተፈጸመው ከ300 በላይ ዜጎችም እልቄትም አልበሽርና የፈጥኖ ደራሽ ኃይሉ በአለም አቀፍ የወንጀለኞች ፍርድ ቤትም አይሲ ሲም በተጠርጣሪነት መዝገብ ውስጥ ስማቸው ተካቶም ፕሬዚዳንት አልበሽርም ለፍርድ ቤቱም ተላልፈው እንዲሰጡ በተደጋጋሚ ጊዜያትም የካርቱም ባለስልጣን ጥያቄ ሲቀርብባቸው መቆየቱም ይታወሳል ጥቁር ሴቶች የካንሰር ምርመራን በጊዜ እንዲጀምሩ የሚያሳስብ ጥናት ይፋ ይፋውናል የበለጠ ተጎጂ መሆናቸውን አመለክተ በአሜሪካ ብቻ ባለፉት ስምንት ዓመታት ውስጥ ከ415 በላይ ሴቶች በጡት ካንሰር ህይወታቸው ማጣታቸውን የሚጠቅሰው ዘገባ ጥቁር ሴቶች በጡት ካንሰር የመያዝድላቸው ከፍተኛ በመሆኑ በ42 ዓመታቸው ምርመራ እንዲጀምሩ የሚጠቁም ጥናት ይፋውነ የአሜሪካ በሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ያወጣውን ጥናት መሰረት አድርጎ ጥቁር ሴቶች ከነጮች ጋር ሲነጻጸሩ በጡት ካንሰር ሰዎት እድላቸው የበለጠ መጨመሩን የጠቀሰው ጥናትን መሰረት ያደረገው ህይወት ዜና ዘገባ በዚህ ጥናት መሰረት ከ ሺህ ጥቁር ሴቶች ውስጥ 27 ሴቶች በጡት ካንሰር ሳቢያ ህይወታቸው እንደሚያልፍ በአንጻሩ ከ ነጭ ሴቶች ውስጥ በጡት ካንሰር የሚሞቱት 15ቱ ብቻ መሆናቸውን በመጥቀስ ሴቶች በማንኛውም እድሜያቸው የጡት ካንሰር ምርመራ እንዲያደርጉ ቢመከርም ከ42 ዓመታቸው ጀምሮ ግን በቋሚነት ምርመራ እንዲያደርጉ ይኸው ጥናት ጠቁሟል ጥናቱ ለምን ጥቁር ሴቶች ከነጮች ጋር ሲነጻጸር የበለጠ በጡት ካንሰር ሊሞቱ እንደቻሉ የሰጠው ማብራሪያ ባይኖርም የጥናቱ ድራሲና በጀርመን ካንሰር ጥናት ማዕከል ተመራማሪ የሆኑት ዶክተር ማሃዲ ፋላን ለሲንን እንዳሉት በጡት ካንሰር የሚያዙ ነጭ ሴቶች ቁጥር ከጥቁር ሴቶች ጋር ሲነጻጸር ከፍተኛ ቢሆንም በሞት መጠን ግን የጥቁር ሴቶች ቁጥር ከፍተኛ መሆኑን አንስተዋል ዶክተር ማሃዲ ፖሊሲ አውጪዎች በጡት ካንሰር የሚሞቱ ጥቁር ሴቶች ለምን ቁጥራቸው እንደጨመረ ሊመረምሩ ይገባል ያሉ ሲሆን ጥቁር ሴቶች በፍጥነት ወደ ህክምና ተቋማት አለመምጣት በኢኮኖሚ ድቀትና በሌሎችም ምክንያቶች በበሽታው የመያዝና የሞት ምጣኔያቸው ሊጨምር እንደሚችል ተመራማሪው ጠቅሰዋል ከአሜሪካ በተጨማሪ ቻይና ጀርመን ስዊዘርላንድ ስዊድንና ኖርዌይ ላይ ትኩረቱን ያደረገው የጥናት እንደ ረፕ አቆጣጠር ከ211 ጀምሮ እስካለፈው ዓመት 2022 ባሉት ዓመታት ውስጥ በጡት ካንሰር የሞቱ ሴቶችን መረጃ መሰረት አድርጎ የተጠና መሆኑም ተጠቅሰዋል የህብር ሬዲዮ ቅታይ መረጃ ምንጭ ነው ለዛሬ ያለውን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ሊድረሳችሁ የህብር ሬዲዮ ኦፊሻል ሲዩቱብ ቻናላችንን ሰብስክራብ ያላደረጋችሁ ሰብስክራብ በማድረግ በተጨማሪ ሜዲያውል ምልክቱን በመጫን የህብር ሬዲዮ ቤተሰ ቤተሰብ በመቀላቀል ተጨማሪ ብርታት እንድትሆኑም በአክብሮት እንጠይቃለን እንደወትሮ ሁሉ የብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብረውነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና አይስጥልን።